ሰላም ጤና ስጥልኝ እንዴናችሁ ሁላችሁን በያላችሁበት ሰላምና ጤናችሁን እመኝላችኋለሁ እንደተለመደው ዛሬም በጣም የሚያምር በጣም የሚጣፍጥ ልዩ የሆነ ድንችን ከስጋጋ እንዲሁም በጣም በተቀመመ የቲማቲም ሶስ የሬስቶራንቱን አስበልጠን እንሰራለን እንደምትወዱት ተስፋለኝ አሁን በተለይ በዚህ ወቅት ቶሎ ቶሎ ወደ ሬስቶራንት አንሄድም ቤታችን ባሉ ነገሮች ግን ቀየር አድርገን አሳምረን እንደማባያም ብቻውንም ልናቀርበው የምንችለው የድንችን ከስጋጋ ጋር አሰራር አሳያችኋለሁ። በጣም ተወዱታላችሁ ስራውን በጣም ቀላል ነው መጀመሪያ የምናደርገው ነገር ስጋችንን እንቀምመዋለን ኮረሪማ ነጭ ፓውደር የቁንዶ በርበሬ እንጨምርበታለን Thank you. ከፈለጋችሁ እዚህ ጋር ዘይት መጨመር ትችላላችሁ እኔ ግን ብዙም አስፈልገውን ብያሰብኩና እነዚህን ብቻ ነው የጨመርኩት ለተወሰነ ደቂቃ ሌሎቹን እስከምንሰራ ድረስ ለተወሰነ ደቂቃ አስቀምጠዋለሁኝ ስጋይ እንደዚህ በቅመማሪኔት አድርጌ ማለት ነው በኋላ ስንጠብሰው ጥሩ ጣም እንዲሰጥልን ያህል ብቻ ነው ይህንን የምናደርገው ቅመሙን ይዞ ሲጠበስ ደስ የሚል ጣም ይኖረዋል ስጋችን መጠኑን እንደምትፈልጉት ማስተካከል ትችላላችሁ እዚጋ ሽንኩርት ነጭ ሽንኩርት ቲማቲም መጥበሻ ቁጥና ቃሪ አዘጋጅቻለሁ አጣጥቤ ለመከታተፍ ማለት ነው እዚ ደግሞ እንደምታዩት ድንች ያስፈልገናል ተለቅ ተለቅ ያሉ ድንቾችን ነው መጠቀም ያለብኝ እኔም ገበያ ሲሄድ ተለቅ ተለቅ ያሉት መርጬ ነው ካልሆነ አነስ አነስ ያሉትን መሆን ይችላሉ ግን ያው ለአይን የሚያምሩ ተለቅ ተለቅ ያሉ ከሆኑ ጥሩ ነው አሰብኩኝ ከዛ እንደምታዩት ልጬ አጥቤ እንደዚህ ውሃ ውስጥ አርጊያቸዋለሁ ከዛ በቁመቱ ከፈልኩት ማለት ነው አንዱን ለሁለት ነው የምከፍለው አሳምረን መጀመሪያ አይን ነው የሚበላው ተብሏል ስለዚህ አሳምረን ለማቅረብ ያህል ነው ይህንን እያደረግን ያለ ነው እንጂ ድንች በስጋ ድንች ከተለያየ ነገር ጋር ስጋም የተለያዩ አሰራሮች ይኖረዋል ይሄ ግን ያው አይናችን ሲያየው በጣም ደስ የሚል ምግብ ሆኖ እንደ ማባያም ብቻውን ምንሰራው የምንችለው ምግብ ነው ከዛን እንደምታት ወፈር ባለ ማንኪያ እንደዚህ ውስጡን አወጣዋለሁኝ እስከ ጥግ ድረስ አታውጡት ጎርጎድ ለማድረግ ያህል ማለት ነው በኋላ ስጋውን ስለምንከትበት እንደዛ ለማድረግ እንደምታዩት ያህል ነው የምናደርገው ዳርና ዳሩ ትተነው ነው መሀሉን ብቻ እንደዚህ ቦርቡረን እናወጠዋለን ያን ያህል የሚከብድ ነገር የለውም እውነት ለመናገር ያው ጎርጎድ ብሎ ስጋችንን እንዲይዝልን ነው ትንሽ ጠንካር ሊልባችሁ ይችላል ወፈር ያለ ትን ማንኪያ በመጠቀም እንደዚህ ማውጣት ትችላላችሁ ይህንን ያው ከልጆች አጁ ጋር የምትሰሩት የምትችሉት ነገር ነው ከፍ ከፍ ያሉ ልጆች ካሏችሁ ከእነሱ ጋር ቤት ውስጥ እንደንትን እንደ ኤክሰርሳይዝ አብራጁ ጋር ልጆጃጁ ጋር ልሰሩ ትችላላችሁ በደንብ እንደዚህ እናወጠዋለን ከውስጡ ያለውን ከውስጡ ያለውን እንደ ሾርባ በደንብ ከትፈን መጠቀም እንችላለን መጣል አይገባንም ለማለት ፈልጌ ነው ከዛ እንደዚህ ካወጣ ናቸው በኋላ መልሼ በደንብ አጥባቸዋለሁ ያወጣኋቸውን በእጅ ስለነካሁት በእርግጥ እጅም ንጹ ነው ግን ያው መልሼ ማጠቡ ጥሩ ነው በደንብ አወጣና ሁሉም የሚያስፈልገንን መጠን ያህል ማለት ነው አውጦች አለው በደንብ አለቅልቅያቸዋለው እዚህ ጋር ዘይት አነስ ያለ ዘይት ሞቅ አድርግ ያለው ዘይቱ ሞቅ ማለት ሲጀምር ድንቾቻችንን እንጠብሳቸዋለን መጥበስ ስላችሁ በጣም ቺፕስ እስከሚሆን ሳይሆን ቢያንስ ስድስት ደቂቃ ወይም ቡናማ መሆን እስከሚጀምር እንደምታዩት ትንሽ ካለሩ መቀየር ሲጀምር ገልበጥ እናደርገዋለን በሁለቱም ሳይድ በኩል እንጠብሳቸዋለን በጣም እንተጠብሶ በኋላ ክስክስ እንዳይልባችሁ ትንሽ ነው መጠበስ ያለበት ይው እንደምታዩት ጎልደን ብራ መሆን ሲጀምር እናወጠዋለን እሳት ላይ ብዙ አታቆዩት ያው ይሄን ቅርጽ ስለምንፈልገው ማለት ነው በዚህ መልኩ ጠብሽ ይጨርሻለሁ ማለት ነው ቢያንስ ስድስት ደቂቃ አምስት ደቂቃ ነገር ነው የሚፈጀው ሁለተኛውንም ዙር እንደዚህ እንጠብሰዋለን በአንዴ ካደረግ ነው ያው ዘይቴ መምጠት ባህሪ ስለሚኖረው ለሁለት ከፍዬ ጠብሻችኋለሁ ከዛ ኦቨን በሚገባ ሳህን ላይ ወይም ትሬ ላይ እንደዚህ እንደረድራችኋለን ኦቨን ውስጥ መጨረሻ ላይ ከቲማቲም ስጎጋ ስለምናስገባው እንደዚህ በኦቨን የሚገባ ሳህን ላይ ብናደርገው ጥሩ ነው ቀጥለን ደግሞ ወደ ስጋ መጥበሳችን ሄዳለን ድንቻችን ስለጨረስን ትንሽ ዘይት እናደርግና ቀይ ሽንኩርት ከተፍ ከተፍ የተደረገ ቀይ ሽንኩርት አለን እሱን ጠበስ እናደርጋለን ያ መጠኑን ይሄን ያህል ማልላችሁ ነስጋው መጠን ስለሚወሰን ነው እኔ የአንድ ሽንኩርት ግማሹን ነው እዚጋ እየጠበስኩ ያለሁት እሱን ትንሽ ጠበስ ካደረግኩኝ በኋላ ነጭ ሽንኩርት ተጨምራለሁኝ ነጭ ሽንኩርቱን ቢያንስ አንድ አራት ሶስት ፍንካች አካባቢ ነው እሱንም እንደምትፈልጉት መጠን እንጨምርና በደንብ እሱን ከጠበስን በኋላ ቀይና አረንጓዴ እንትን ኔ ቃሪያ እሱን እጨምራለሁ ለመልኩ ስለሚያምር ግዴታ አረንጓዴና ቀያ እናደርግም ያው ያለንን ቤታችን ውስጥ እናደርግና በደንብ ከጠበስ ነው በኋላ ወዲያው ቃሪያችን እንጨምራለን ስጋችን እንጨምራለን ስጋችንንም ያው መጠናችንን እያየን ከድንቻችን ጋር እንዲመጣጠን አድርገን እንጨምራለን ያንሳል ብዬ ስለገመትኩ ትንሽ ጨምሬበታለሁ ከዛ ደግሞ ድንቹ ላይ ካደረግኩት በኋላ በስቶ ተርፎኛለ ኔ እናንተም እንግዲህ እንዳይበዛባችሁ እያያችሁ እንደ እያመጣጠናችሁት ትንሽ በደንብ እሳት እናስመተዋለን ለተወሰነ ደቂቃ ያውጥሬ ምክንያቱን እስከሚለቅ በደንብ ማንኛውንም ጥብስ እንደምንጠብሰው ማለት ነው ግን በጣም ነው የሚጣፍጠው ቅድም ማሪኔት አርገነዋል እንዳያችሁት የኮረሪማውን ጣዕም ጣም ይዟል የቁንዶ በርበሬ ጣዕም ይዟል ስለዚህ በጣም የሚጣፍጥ ነው የሚሆንልን በከፍተኛ እሳት ላይ ነው እየጠበስኩት ያለሁት ለተወሰነ ድቂቃ እንደዚህ ከጠበስኩት በኋላ ቲማቲም ጨምራለሁኝ ለማውጣት ትንሽ ሲቀረን ያህል አካባቢ ማለት ነው ከዛ መጥበሻ ቅጠል እንደዚህ ደቀቅ አድርጌ የከተፉት መጥበሻ ቅጠል አለኝ ከዛም ደግሞ እዚህ ጋር ቆስጣ አለኝ እሱን ምጨምራለሁኝ ቆስጣውን የምጨምረው መጨረሻ ላይ ልናወጣ አካባቢ ነው ለምን እንደምታውቁት ቆስጣ ብዙም እሳት አይፈልግም ደግሞ ገና ኦቨንም ስለሚገባ ያን ያህል መብሰልም አያስፈልገውም ማለት ነው ቀጥለን መጨረሻ ላይ ልናወጣ ስንል ቁንዶ ወርበሬ ትንሽ ኮረሪማ ጨውና የነጭ ሽንኩርት ፓውደር እንጨምርበታለን ለማውጣት አንድ ደቂቃ ምናም ሲቀረን በቃ እንደዚህ እንጨምርበታለን። ሽታው ዚህ ጋር ራሱ በእንጀራ ራሱ ብንበላው በጣም ነው የሚጣፍጠው ግን እንዳልኳችሁ ለየት ማድረግ ስለፈለግኩኝ ነው በድንች ሞልተን ኦቨን ውስጥ እንከተዋለን ጣሙ በጣም አሪፍ ነው ይሄ ምግብ ለሩዝ ማባያ ለኩስኩስ ማባያ ለተለያዩ ነገሮች ማባያ መሆን ይችላል ለብቻውም ከሰላጣ ጋር ሰላጣ ሳይድ ሰርታችሁ ልታደርጉ ይችላላችሁ ከብዙ ነገር ጋር ሊቀርብ የሚችል አይነት ምግብ ነው ጠባብሰን ከጨረስን በኋላ ድንቻችን እንደዚህ ያስተካክለናል በቃ መሀሉ ላይ የሰራ ነው ጎርጓዳ ቦታ ላይ እንትናችን ስጋውን ከውስጥ መሙላት ነው በጣም የሚጣፍጥ ምግብ ነው እውነት ለመናገር ቺዝ የምትወዱ ሰዎች ደግሞ በእርግጠኝነት በደንብ ትወዱታላችሁ መጨረሻ ላይ ከላይ ቺዝ በደንብ ብታደርጉበት በጣም ነው የሚጣፍጠው እዛ የወሰድን እንደዚህ ሞልተን ጨርሰናል ነው እንደምታዩት ገና ኦቨን ሳይገባ ራሱ በጣም ነው የሚያምረው ኦቨን ንን ዚ 350 ዲግሪ ላይ አሙቀዋለሁኝ ገና ለመግባት ትንሽ ይቀረናል ስጎ እንሰራለን ስለዚህ ስጎን እስከምንሰራ ስጎ በጣም ፈጣን ነው ምንም የሚከብድ ነገር የለውም በአምስት ደቂቃ የሚደርስ ስጎን የምንሰራው እዚጋ ጋ እንደምታዩት ከሱቅ የተገዛ የቲማቲም ድልሃለኝ ወይም ቤት ውስጥ ፈጭታችሁ ማዘጋጅ ትችላላችሁ አንድ ሁለት ቲማቲም በደንብ የተፈጨ እሱን መጨመር ችላላችሁ ከዛ የባርቢኪው ሶስ ካላችሁ ጥሩ ሱን ትጠቀማላችሁ ከሌላችሁ ደግሞ ከቻፕ ማድረግ ችላላችሁ እኔ ባርቢኪው ሶስም ከቻፕ ነው ማድረገው ካቻፑ አንድ ሾርባ ማንኪያ ባርቢኪ ሶስ ደግሞ አንድ ሻይ ማንኪያ ይበቃናል ከዛ ውሃን ጨምርበታለን ቢያንስ አንድ ኩባያ ያህል ውሃን ጨምርበት ና ለተወሰነ ደቂቃ በጣም የሚጣፍጥ ሶስ ነው የሚሆነው ከፈለጋችሁ ሀትሳስ መጨመር ይቻላል እዚህ ጋር አሪፍ ጣም ይሰጣል አሁን እየጨምር ካለሁት ደረቅ የጦስ ይቅጠል ነው እሱም ካላችሁ ጨምሩበት ከሌለ የመጥበሻ ቅጠል መሆን ይችላል መጨረሻ ላይ እንደዚህ ከፈላልን በኋላ ቁንዶ ወርበሬ እናጫውን ጨምራለን ከነጭ ሽንኩርት ፓውደር ትንሽ ብናደርግበትም እሱም ጥሩ ጣም ይሰጥልናል ከዛ በቃ እንደምታዩት ድንቻችን አስተካክለናል ከላይ እንደዚህ እየወሰድን ስጓችን እናፈሳለን ስጎ እውነት ለመናገር አምስት ደቂቃ ማይፈጅም ሰዓት ላይ ስናቆየው ቀላል ነው ቤት ውስጥ ከፈለጋችሁ በቲማቲም እየተፈጨ መስራት ይቻላል ከዛ እንደዚህ እናፈስበታለን ከላይ ከፈለግን ቲማቲም እንደዚህ ቆራርጠ መጨመር እንችላለን አለመጨመር እንችላለን ለአይን ያምራል በጣም ደስ የሚል ነው የሚሆነው ሲወጣ ቃሪያዎቻችን ጨምራለን ከላይ ከፈለጋችሁ መጥበሻ ቅጠልም ከላይ ብጨምሩበት በጣም ይጣፍጣል እውነት ለመናገር ሬስቶራንት ሳትሄዱ የሬስቶራንት ምግብ በቤታችሁ በቀላሉ መመገብ ትችላላችሁ እያምናለሁኝ ቤት ውስጥ ባሉን ነገሮች እንደዚህ ሰርተናል ከሰላሳ ደቂቃ ማይፈጅም ለነገሩ ሀያ አምስት ደቂቃ አካባቢ ቀስ ባለ ሰዓት ነው ያው ሶስት ዲግሪ ላይ ነው እያያችሁት እንደየኦቨናችሁ እንደየድንቻችሁ ትልቀትና ማነስ እያያችሁት ግን ከፍታችሁ እያያችሁት እንደዚህ ደረቅ ማለት ሲጀምር ከላይ እናወጠዋለን እኔ አንድ ሁለቱ ላይ ቺዝ አድርጌበታለሁ እንዳያችሁት ከፈለጋችሁ ቺዝ እንድታደርጉበት ያህል ነው ቺዝ ማትወዱ ሰዎች አለማድረግ ይቻላል ከስር የሚቀረንን ሶስት ከላይ እንደዚህ አምጥተ እናፈስበታለን በጣም ነው እውነት ሰርታችሁ ሞክሩት በጣም ተወዱታላችሁ እንደዚህ የሚያምር ሆኖ ወጥቶልናል ከሞከራችሁት እንደተለመደው ሜል አትዩ ብላችሁ ኢንስታግራም ላይ ላኩልኝ ስለምትሰጡኝ አስተያየት እጅግ አድግ ያመሰግናለው በያላችሁበት ሁላችሁም ሰላምና ጤናችሁን እመኝላችኋለሁ አመሰግናችኋለሁ እንደ ሁልጊዜው